ستوتا بمستات دغمو በጣም ቸሬ ነበር ሰው ነው አሁን مناناسو ያ ደግሞ ኤልቪስ ፕሪስሊ ነው ኤልቪስ ፕሪስሊ በጣም ዝነኛ አሜሪካዊ ሙዚቀኛ የሮክ ኤንድ ሮል ንጉስም ይባል ነው ኤልቪስ ፕሪስሊ በየሄደበት ብዙ ስጦታዎችን በመስጠት በጣም የሚገርም ቸርነት የሚታይበት ሰው ነበር ይባላል በምግብ ቤቶች ላይ ገብቶ ሲበላ ላስተናጋጆች የበላበትን ዋጋ 5 ጥፍ ያህል ጉርሻ እየሰጠ ለራሱም ደግሞ ውድ መኪኖች መግዛትም የሚወድ ነበር እና ለራሱ ብቻም ሳይሆን ለሌሎች ሰዎችም ደግሞ መኪና ስጦታዎችን በመስጠት ይታወቃል እንግዲህ በዛ ጊዜ በ60ዎቹና በ70ዎቹ 11,000-12,000 ዶላር ያወጣ መኪና ይገዛ ነበር እንግዲህ በዛ ጊዜ በጣም ብዙ ገንዘብ ነው የመጀመሪያ ካዲላክ ውድ መኪና ስጦታ ይገዛው ለናቱ ነበር 1955 ከዚህ ስጦታው በኋላ ከመቶ በላይ ካዲላኮችና ሊንከን መኪናዎችን ለጓደኞች ለቤተሰቦች ለማያውቃቸው ሰዎችም ጭምር በተለያየ ጊዜ ገዝቷል ለምሳሌ ከገዛባቸው አጋጣሚዎች አንዱ በ1975 ሜምፊስ በሚገኝ አንድ የመኪና መሸጫ ቦታ የሱ መኪና ዛ ነበረች ያየ ነበር ያው የሚጫማመሩ ነገሮች አሉ እሱ ሲወስዳቸው ይሄደረግልኝ ይያለ አንዲት ሴት በዛ በኩል ያለፈች ነበርና መስኮት ላይ ቆማ የመኪና መሸጫ ቦታው ላይ ያያይሽ ነበር ምን አይነት የሚያማምሩ መኪኖች ናቸው ያሉት ለማለት ነው እሷ የባንክ ቤት ሰራተኛ ነች ትወጥቶ አናገራት ከዛ በኋላ ያኛው መኪና የኔ ነው አላት የተሰራ የነበረ የሆነ የጫማ ያስጌጡት የነበረ መኪና ማለት በጣም ያምራል አለችው ከዛ በኋላ ሌላ አጠገቡ የነበረ የሱ አይነት ውድ መኪና ነበር ይሄን ደግሞ ላንቺ ገዝቼልሻለሁ አላት ማያውቃት ሰው ማለት ነው ይሄንን ይዛ ሄደ እንደዚህ ያደረገ ለብዙ ሰዎች ነው የገዛው ብዙ እንደዚህ አይነት ውድ መኪኖችን እንዳልኩት ለዶክተሮቹ ለጥርስ ሐኪሞቹ ጌጣጌጥ ለሚሸጡለት ሰዎች ጸጉር ለሚያስተካክሉለት መኪና ፓርክ ለሚያረጉለት ለጥበቃዎቹ ለቤት ሰራተኞቹ በጣም በርካታ መኪኖችን ነው የሰጠው ሜሪ ጄንኪንስ የተባለች ምግብ የምታመስለት ሴት እሷ ብቻ 14 አመት አብራው ሰርታለች 6 መኪና ሰጥ በስጦታ ማለት ነው ሜምፊስ የሚገኝ አንድ የመኪና ሻጭ ድርጅት ከሱ ብቻ 31 ውድ መኪኖች ገዝቷል ለሰዎች ስጦታ እና ወርልድስ ቤስት ካር ባየር ብሎ ምርጥ መኪና ገዢው ብሎ ደንበኛችን ገዛላቸውን ሰዎች 31 ሰዎች ስም ዝርዝር አስቀርጸው የመታሰቢያ ስጦታም ሰጥተውታል እዛው ድርጅታቸው ላይ ማድርገዋል ኢትዮጵያ ካሊ